Okay. 18ኛ ጥያቄን ስንሰራ ጥያቄው ምን ይላል? From the figure given below, which one of them show precise but not accurate measurements? T represents true value. So እነኚህን ፊገር ስናይ መጀመሪያ precision ስንል ዲፋይንስ ስናደርገው closer to the trial to the one of the trial to the other. True value ደግሞ ስንል the closeness of accuracy የምንለው the closeness of the truth value. precision ማለት number of repetitionናችን ወይም ታርጌት የምንሞክረው ትራያል ያለውን ግንኙነት ሲሆን accuracy የምንለው ደግሞ ከትሩ ቫልዩ ጋር የሚገኘው ክሎዝነስ ነው ማለት ነው። ስለዚህ አሁን እነኚህን ፊገሮች ስናይ እዚህ ጋር አሁን ትሩ ቫልዩ እና the exact value ጋር ያለው ሪሌሽን ኦልሞስት ዘ ሴም ነው ማለት ነው። ይሄኛውንም ስናይ ምንድነው ያለው ማለት ነው ከትሩ ቫልዩ በግራፍ ውስጥ ነው ማለት ነው። እዚህ ጋር ግን ፒክ ፖይንት ላይ ያለው ክሎዝነስ ወይም ፕሪሲሽን ነው ማለት ነው። ከትሩ ቫልዩ ጋር ስናነጻጽረው ግን ይርቃል። ነገር ግን ሻርፕነሱ የምናየው ነምበር ኦፍ ሪፒቲሽን at that point is maximum ፍሪኩዌንሲውን ሃይ ያደርገዋል ማለት ነው። ያ ማለት number of repetition closest to the one to the other ከሆነ that's called as precise እንለዋለን። closeness to the truth value ከሆነ accurate እንለዋለን። የተጠየቅነው precision ስለሆነ ከዚህ አንፃር ከምናየው ግራፍ ወይም ዲያግራም ውስጥ ኤ የኛ መልስ ነው ማለት ነው። 19ኛ ጥያቄ if vector p is 6 meter in the direction of x direction and vector q is 8 meter in the direction of y, then what is the value of the vector p and q ነው የሚለው። ስለዚህ p x axis ላይ ነው ያለው፣ q y axis ላይ ነው ያለው። ስለዚህ x እና y ደግሞ ምንድናቸው? perpendicular to each other ነው። ስለዚህ ይሄንን ዝም ብለን ግራፉን ብንሰራ xy ኮኦርዲኔት ሲስተም ብንሰራ ስለዚህ xy ሲስተም ስራ ወደዚህ ስንት ሄደ ማለት ነው? p 6 ሜትር ሄደ ማለት ነው። ወለላይ ደግሞ y ነው q ነው። q ደግሞ ስንት ነው? 8 ሜትር ነው ማለት። ስለዚህ ይሄ ቬክተር ከዚህ ተነስተን ከመነሻው ተነስተን ሪዛልታንቱ ጋር ስንደርስ p + q ነው ማለት ነው። ሁለቱ ቬክተር ሲደመር የሚሰጠን አንድ አዲስ ሪዛልታንት ቬክተር ሰጠን ማለት። ስለዚህ የዚህን ሪዛልታንት ቬክተር ማግኒቲዩድ ኦፍ p + q የምንለው አፕላይ የምናደርገው ፓይታጎረስ ቴረም ሲሆን አንድ ዘ ራዲካል p ስኩዌር + q ስኩዌር አድርገን መጀመሪያ ምን እናገኛለን? ማግኒቲዩድን እናገኝ። ያ ማለት 6 ስኩዌር + 8 ስኩዌር ፋይናሊ 36 + 64 አንድ ዘ ራዲካል ይሆናል። ይሄ ደግሞ 100 ይመጣል። አንድ ዘ ራዲካል 100 ሲወጣ ስንት ነው ማለት ነው? 10 ሜትር ነው ማለት ነው። ዳይሬክሽኑን ደግሞ ለማግኘት ምን እንጠቀመው? ዳይሬክሽኑን ለማግኘት ታን ቴታ ነው። ታን ቴታ ኢዝ ኢኳልስ ቱ ኦፖዚት ኦቨር አጀሰንት ነው። ኦፖዚት ኦቨር አጀሰንት ስለሆነ ይሄ ማለት ደግሞ 8 ኦቨር 6 ይሆናል ማለት ነው። ስለዚህ ቴታ ታን ኢንቨርስ ኦፍ ዋት? ታን ኢንቨርስ ኦፍ 4 ኦቨር 3 ይመጣል ማለት ነው። ታን 4 ኦቨር 3 ደግሞ ማለት ቴታው ስንት ነው? 53 ዲግሪ ነው። ቱ ዋት? ቱ ዘ ኤክስ ዳይሬክሽን ማለት። ስለዚህ ከዚህ ተነስተን 53 ዲግሪ ሪዛልታንታችን አለ ማለት። ስለዚህ 10 ሜትር at 53 ዲግሪ ፍሮም ኤክስ አክሲስ that is the answer ማለት። ስለዚህ ይሄንን ደግሞ ያለው የቱ ጋር ነው? ምርጫ ላይ ስናይ ምርጫ ኤ ላይ ምን ይላል? 10 ሜትር at the 53 ዲግሪ ፍሮም ኤክስ ዳይሬክሽን ያለ። ስለዚህ 10 ሜትር ይሄኛው ነው፣ 53 ዲግሪ ይሄኛው ነው። ስለዚህ ምርጫችን ኤ ትክክለኛ መልስ ነው ማለት ነው። ኦኬ 20ኛው ጥያቄ ጋር ስንሄድ ደግሞ given a vector a √3 in the direction of I plus j and vector b equals 3 in the I minus j, what is the smallest angle between the vectors? መጀመሪያ ጊቨናችንን ብናወጣ ጊቨን ምን አለ? ቬክተር ኤ አለ። ይሄ ቬክተር ኤ አንድ ዘ ራዲካል 3 in the I plus j ቢ ደግሞ ቬክተር ቢ
root 3 in the I plus minus j in the vector. So minimum the smallest angle between them የምንለው ምንድነው dot product ወይም scalar product እንጠቀማለን a dot b is equals norm of a norm of b times cos theta ስለዚህ ጠየቅነው አንግል ስለሆነ theta is equals to a dot b divided by norm of a norm of b a ማለት cos theta እንሰጠናል ማለት ስለዚህ a dot b የምንለው root 3i plus j times root 3i plus minus j ማለት ነው በስካላር ፕሮዳክት i dot j 0 ስለሚመጣ እነሱ ነው ስለዚህ 1 የሚመጣው the same direction ይሆኑ ናቸው ማለት ሲካፈል norm of a የምንለው under the radical root 3 square plus 1 square times under the radical root 3 square plus minus 1 square ነው ማለት ስለዚህ ይሄን ስናደርገው ምናገኘው root 3 times root 3 3 ይሆናል 1 times minus 1 ይሆናል divided by this is root 3 square root 3 plus 1 times root 3 plus 1 ይሄ ይሆናል ማለት ፋይናሊ ስንት ይሆናል 2 divided by 3 plus 1 4 ከራዲካል ሲወጣ 2 ይሆናል times ይሄም 4 እና ከራዲካል ሲወጣ 2 ይሆናል ፋይናሊ ምን ይሆናል ማለት 2 cancel out by 2 half ይመጣል ማለት ስለዚህ theta is equals to cos inverse of half ማለት የሚሆነው ስንት ዲግሪ ላይ ማለት ነው 60 ዲግሪ 60 ዲግሪ ላይ መልስ ይሆናል ማለት ያ ማለት cos inverse of half የሚመጣው ማለት ነው ወይም cos ስንት ዲግሪ ላይ ነው half የሚወጣው ከሆነ 60 ዲግሪ ላይ ይመጣል ማለት ከዚህ ውስጥ ስንሄድ መልሳችን ይሄ ያለው የትኛው ዲግሪ ላይ 20ኛው a ላይ 60 ዲግሪ ይላል that is the correct answer ማለት ነው ኦኬ 20ኛ ጥያቄ ጋር ስንመጣ if vector a is equal to x meter per second x direction meter per second plus 3 meter per second as the direction of z and vector b 2 meter per second and the direction y plus 3 meter per second as the direction of z then what is the value of norm of a cross b ነው የሚለን ስለዚህ አሁን given ስናወጣ ምን እናደርጋለን vector a የተሰጠን in the x direction 1 meter per second ነው plus 3 meter per second as the direction of z ነው ስለዚህ ይሄንን በሌላ ፎርም መጻፍ እንችላለን x አለን z አለን y ን መጨመር እንችላለን ያ ማለት x meter per second plus 0 meter per second as the direction of what y ከዛ በኋላ plus 3 meter per second as the direction of z ይሄንን ቬክተር a ብለን መጻፍ እንችላለን ቬክተር b ጋር ስንሄድ ምንድነው 2 meter per second as the direction of y plus 3 meter per second as the direction of z ነው የሚለን ማለት ስለዚህ ይሄን አሬንጅ አድርገን ጽፍ የx ቫልዩ ስለሌለ 0 እንሰጣለን 0 meter per second as the direction of x plus 2 meter per second as the direction of y plus 3 meter per second as the direction of z ማለት ስለዚህ እነኚህን a cross b መጀመሪያ እንፈልጋለን a cross b ስንፈልግ ከላይ i j k እናስቀምጣለን ቀጥሎ a cross b ስላለ የa ነው መጀመሪያ የምትፈው እዚህ ጋር ማን አለ in the x direction 1 አለ 0 አለ 3 አለ ሁለተኛው ጋር ስንሄድ 0 አለ 2 አለ 3 አለ ስለዚህ ይሄንን a cross b እንፈልጋለን ማለት ያ ማለት ምንድነው አይን በምንይዝበት ሰዓት ይሄና ይሄ ስለሚጠፋ ይሄ ሲባዛ ይሄ ሲባዛ ይሄ ነው የምንጠቀመው ማለት ስለዚህ ይሄን ስንፈልግ ለምሳሌ in the form of i ስንል ይሄና ይሄ ስለሚጠፋ እነኛ አራት ይቀራሉ 0 3 2 3 in the direction of i ቀጥሎ ነው ፕላስ ማይነስ እናደርገዋለን ጄን ስንይዝ ይሄና ይሄ ስለሚጠፋ ይሄና ይሄ የሚሆነው
ያ ይሄኛውን በምናደርግበት ሰዓት ማይነስ ስለምንጠቀም 1 3 0 3 ይሆናል in the direction of j plus ይሄና ይሄ በሚጠፋበት ሰዓት የሚቀረው እነኛ አራቱ ናቸው። ስለዚህ 1 0 0 2 in the direction of k እንጠቀማለን ማለት ነው። ከዛ ላይ ይሄን ስንሰራው ይሄ ሲሰራ 0 times 3 0 minus 6 in the direction of what i ይሆናል ማለት ነው። ሁለተኛ ደግሞ ይሄኛውን በምናደርግበት ሰዓት ይሄ ማይነስ ሲሆን ኦፖዚት ይሆናል። ስለዚህ ምን ይሆናል ማለት ነው? ማይነስ ሳይን አለችን 1 times 3 3 ይሆናል። 0 times minus 0 ስለሚሆን ይጠፋል in the direction of j plus ይሄን ስናደርገው 1 times 2 2 ነው minus 0 in the direction of k ይሆናል ማለት ነው። ፋይናሊ ይሄን ስንጽፍ ምን ይሆናል ማለት ነው? ሲምፕሊ minus 6 in the i minus 3 in the j plus 2k ይሆናል ማለት ነው። ይሄ ቬክተር ፎርም ኦፍ a cross b ነው። a cross b ነው ማለት ነው። የተጠየቅነው ግን ምንድነው? ኖርም ኦፍ a cross b ነው ማለት ነው። a cross b እስከሆነ ድረስ አንደር ዘ ራዲካል ዲስ ነምበር minus 6 ስኩዌር plus minus 3 ስኩዌር plus 2 ስኩዌር ነው። ስለዚህ አንደር ዘ ራዲካል ዲስ ነምበር 36 plus 9 plus 2 ይሄን ስንደምረው ስንት ይመጣል? አንደር ዘ ራዲካል 4 ነው። ይሄ 49 ይመጣል። 49 ደግሞ ከራዲካሉ ሲወጣ ምንድነው 7 ሜትር ፐር ሰከንድ ይሆናል ማለት ነው። ከዚህ ውስጥ ሄደን መልሳችን ላይ በመፈልግ ሰዓት ምርጫ ሲ ላይ ያለው ከሰራነው ጋር ስለሆነ that is the correct answer ማለት ነው። 22ኛ ጥያቄ ጋር ስንሄድ a cricketer thrown a ball vertically upward with initial speed of 20 meter per second. How long is it in the air before it turns to strike the hand man? አሁን እዚህ ጋር ሁለት ነገሮችን ማየት እንችላለን። የተወረወረው ቨርቲካሊ አፕዋርድ ነው ማለት ቴታው ስንት ነው ማለት ነው? 90 ዲግሪ ነው ማለት ነው። ስለዚህ ይሄ የተወረወረበት ደግሞ ኢኒሻል ስፒዱ v ኢኒሻሉ ስንት ነው ማለት ነው? 20 ሜትር ፐር ሰከንድ አፕዋርድ ነው። ያ ዝም ብለን ወርዋሪው እጅ እዚህ ጋር አለ ቢሆን ወደ ላይ ወረወረው ከዛስ ደርሶ መቶ እጁ ጋር እስኪያርፍ just before striking the ground የሚፈጀውን ታይም እንጠይቅ ነው ማለት ነው። ሲሄድ ከዚህ እስከዚህ በሁለት አይነት መንገድ እንሰራለን። ይሄ ማክሲመም ሃይት የሚሄድበት ነው። this is h max at maximum height v vertical of y ፋይናሉ ስንት ይሆናል? 0 ይሆናል ማለት ነው። ለሚመለሰው ደግሞ ወደዚህ ለሚሄደው v ፋይናል ይሆናል፣ ለሚመጣው ደግሞ v ኢኒሻል ይሆናል። ስለዚህ ይሄንን በሁለት አይነት መንገድ እንሰራለን። ቱ ዳይሜንሽናል ሞሽን ላይ ቶታል ታይም ኦፍ ፍላይት t ኢኳልስ ቱ ቶታል ታይም ኦፍ ፍላይት ምንድን የሚለው 2 ታይምስ ኦፍ u sin theta over g የሚል ፎርሙላ አለ ማለት ነው። ይሄ ደግሞ ማለት ማለት 2 ታይምስ ኦፍ 20 ታይምስ ሳይን ኦፍ ዋት ሳይን ኦፍ 90 ዲግሪ ሲካፈል ለሁለት ማለት ይሄ ምን ይሆናል ማለት ነው? በሁለት አንድ በሁለት አንድ ሳይን 90 ማለት ስንት ነው? ሳይን 90 ዲግሪ ኢኳልስ 1 ከዚህ ተነሰን 20 ሲባዛ በአንድ ስንት ይፈጃል ማለት ነው? ግራቪቲ ኢኳልስ ዋት 10 ነው ማለት ሶሪ እዚህ ጋር ሁለት ያልኩት ስህተት ነው 10 ስለዚህ 20 ሲባዛ በሁለት ሲባዛ በአንድ ሲካፈል በ10 ነው ማለት ነው። ስለዚህ ከዚህ ተነስተን 20 ሲባዛ በሁለት 40 ሲባዛ በአንድ 40 ይሆናል ሲካፈል በ10 ፋይናሊ ስንት ይመጣል ማለት ነው? 4 ሰከንድ ይፈጅበታል ማለት ነው። አንደኛ በዚህ መስራት እንችላለን። ሁለተኛ ደግሞ ሌላ ኦፕሽን አለ። ያ ማለት ሲነሳ ከዚህ ጋር ሄደበት ስፒድ v ኢኒሻሉ 20 ሜትር ፐር ሰከንድ ከሆነ ልክ እስከ ማክሲመም ሃይት የደረሰበትን ታይም እንፈልግና twice of that ቶታል ታይም መሆን ይችላል። ያንን ለመስራት v ፋይናል እዚህ ጋር v ፋይናል ኢኳልስ ቱ v ኢኒሻል ኦብጀክቱ ወደ ላይ ከሄደ ኦፖዚት ቱ ዘ ግራቪቲ ስለሆነ ማይነስ ይሆናል gt ስኩዌር gt እንጠቀማለን። v ፋይናሉ ስንት ነው? 0 v ኢኒሻላችን ስንት ነው? 20 ሜትር ፐር ሰከንድ ሲቀነስ 10 ሜትር ፐር ሰከንድ ስኩዌር ታይምስ ቲ ይሆናል ማለት ይሄ ወደዛ ተሻገር ፖዚቲቭ ስለሚሆን 10 ሜትር ፐር ሰከንድ ስኩዌር ታይምስ ቲ is equals to 20 ሜትር ፐር ሰከንድ ይሆናል ማለት ስለዚህ ቲ is equals to 20 divided by 10 ይሆናል። ስለዚህ ስንት ይሆናል? 2 ሰከንድ ነው። ከዚህ እስከዚህ የሄደበት 2 ሰከንድ ነው። የሚመለስበትም ስንት ነው? 2 ሰከንድ ነው። ስለዚህ ቶታል ታይም ኦፍ ፍላይት 2 ታይምስ ቲ
ይሆናል። ዳትስ ኢኳል 4 ሰከንድ ማለት ይሄ ነው ማለት። ከዚህ ተነስተን ምርጫችን ላይ ስንሄድ የምናገኘው ዲ ላይ 4 ሰከንድ የሚለው ትክክለኛ መልስ ነው ማለት ነው። እሺ 23ኛ ጥያቄ አበባ walks to school. She walks 1 kilometer in 15 minutes. She meets her friends Makda. They talk for 5 minutes and they carry on walking to school. They walk 800 meters in 10 minutes. Which one of the following displacement time graph shows Ababa journey to school? So AMS ከዚህ ውስጥ አሁን ምንድነው ነው ዲስፕሌስመንት እና የታይም ሪሌሽንን ብቻ ማወቅ ይሄን ለመመለስ ማለት ይሄ ማለት ዲስፕሌስመንት እና ታይም የሚያሳየው ሪሌሽን ምንድነው? ዳይሬክትሊ ፕሮፖርሽናል። ታይም በጨመረ ቁጥር ምን ይጨምራል? ዲስፕሌስመንት ይጨምራል ማለት። ስለዚህ ይሄንን ኤክስፕረስ የሚያደርግ ነው። የመጀመሪያው 10 ደቂቃ ለ15 ደቂቃ ምን አበበች ወክ አድርጋለች ምን 1 ኪሎ ሜትር ማለት። ለ5 ደቂቃ ቆሞ አውርተዋል። ቀጥሎ ደግሞ ምንድነው በ10 ደቂቃ ውስጥ 800 ሜትር ሄደዋል። ስለዚህ ይሄን የሚያሳየው ግራፍ የትኛው አት ኮንስታንት ፖዚሽን ነው ማለት። ስለዚህ ከነኙስ እና የመጀመሪያውን ግራፍ ኤም ብናይ ለ15 ደቂቃ ምንም 1 ኪሎ ሜትር ላይ ቆመዋል ማለት ኦሬዲ ምንም አልተንቀሳቀሱም። ቀጥሎ ለ5 ደቂቃም ከታች ይቆማል። ከዛ በኋላ ይሄ የሚያሳየን ዳይሬክትሊ ፕሮፖር ዲስታንስ 800 ሜትር ሲሄዱ ምን ያህል ለ15 ደቂቃ ሄደዋል የሚለው ነው። ስለዚህ ከነኚህ ግራፎች ውስጥ ዳይሬክትሊ ፕሮፖርሽናሊቲ የሚያሳየው የትኛው ነው? ግራፉ የትኛው ነው ያለው? ይሄ ለምሳሌ እዚህ ጋር ስንመጣ ዲ ላይ ኢንቨርስሊ ፕሮፖርሽናል ነው የሚያሳየው። ስለዚህ ምርጫ ወይም ቢ ላይ ያለው የመጀመሪያው ጆርኒ 1 ኪሎ ሜትሩን በ15 ደቂቃ መሄዳቸውን ለ5 ደቂቃ መቆማቸውን ቀጥሎ 800 ሜትር ደግሞ ታይሙ በጨመረ ቁጥር ዲስታንሱን መጨመሩን የሚያሳየን ግራፍ ያለው ቢ ላይ ስለሆነ መልሱ የ23ኛው ምርጫ ቢ ነው ማለት ነው። አራተኛ ጥያቄ if making a boy swings a blinking ball tied to the end of the string in a vertical circle. If the radius of the circle is 0.5 meter, then what should be the minimum speed of the ball at the bottom of the circle to make a complete circle motion at the top ነው የሚለው። ስለዚህ ከዚህ ተነስተን ጊቨናችንን ስናወጣ ራዲየስ አለን። ራዲየስ ስንት ነው? 0.5 ሜትር ነው። ዌይት ኦፍ ዘ ኦብጀክት እዚህ ጋር ዌይት ኦፍ ዘ ኦብጀክት ኢኳልስ ቱ ሴንተርፒታል ፎርስ መሆን ይችላል ማለት ነው። ስለዚህ ስዊንግ ተደረገው ዌይት ኦፍ ዘ ኦብጀክት ኢኳል ሴንተርፒታል ፎርስ ከሆነ ዳትስ ኮልድ አስ ዌይት ኦፍ ዘ ኦብጀክት የምንለው ማስ ታይምስ ግራቪቲ ሲሆን ሴንተርፒታል ፎርስ ደግሞ የምንለው ምንድነው? ማስ ኦፍ ዘ ኦብጀክት ቪ ስኩዌር ኦቨር አር ማለት ነው። ስለዚህ ማስ በማስ ካንስል አውት ይሆናል ማለት ነው። ስለዚህ የተጠየቅነው ምንድነው ማለት ነው? እዚህ what should be the minimum speed ነው የሚለው the minimum speed of the ball at the bottom of the circle to make a complete circle motion at the top ነው የሚለው። ከዚህ ተነስተን ኢኩዌሽኑን ድራይቭ ስናደርገው ክሪስ ክሮስ በምናደርግበት ሰዓት 1 times this one v squared equals to g times r ይሆናል። v is equals to under the radical g times r ይሆናል ማለት ነው። ስለዚህ ግራቪቲ 10 ነው ሲባዛ ሃፍ አለ ማለት ነው። አንድ ራዲካል ስንከት በሃፍ ይሄ ስንት ይሆናል? √5 ሜትር ፐር ሰከንድ የሚለው ሚኒመም ስፒድ ኦፍ ዘ ኦብጀክት ማለት ነው። ስለዚህ ይሄ ምርጫችን ላይ ስንሄድ የምናገኘው የት ጋር ነው ማለት ነው? ምርጫ ቢ ላይ √5 ሜትር ፐር ሰከንድ የሚለው ትክክለኛ መልስ ነው ማለት ነው። 25 ጥያቄ ጋር ስንመጣ the activity of radioactive substance reducing from 2 BQ to 1000 BQ in 10 the power of 6 second. What is the decay constant ነው የሚለው። ስለዚህ ታይም ተሰጥቶናል። this t is equal to 10 the power of 6 second ነው። ስለዚህ ይሄ ጊቭናችን ነው። ስለዚህ ጊቭናችን ስለሆነ ላምዳን ፈልጉን ያለን። ላምዳ ማለት ደግሞ 0.693 divided by t half life time of t ነው። ስለዚህ ይሄንን በምንሰራበት ሰዓት simply substituting of this equation to this one value 0.693 divided by t ማለት ስንት ነው? 10 the power of 6 ሰከንድ ነው ማለት ነው። ከዚህ ጋር ተነስተን ይሄ ወደ ላይ በሚሻገርበት ሰዓት ምን ይሆናል ማለት ነው? ማይነስ ሳይን ይሆናል ማለት 0.693 times 10 the power of what? -6
ኦቨር ሰከንድ ይሆናል ማለት ነው። ሶ ከዚህ ጋር ተነሳ ይሄ ዲኬ ነው፣ ዲኬ ፐር ሰከንድ ነው። እችን ዴሲማል እዚህ ጋር ስናመጣ 6.93 ታይምስ 10 ዘ ፓወር ኦፍ ማይነስ 6 የነበረው ማይነስ 7 ቢኮዝ ይሄን አንድ ሮቴት ስናደርገው ማለት ነው። ዲኬ ፐር ሰከንድ ይሄ መልሳችን ነው። ይሄ መልስ ደግሞ ያለው ጋር ነው ማለት ነው። ቾይስ ቢ ላይ ስኔ 6.93 ታይምስ 10 ዘ ፓወር ማይነስ 7 ዲኬ ፐር ሰከንድ የሚለው ያ ዲኬ ኮንስታንታችን ቫልዩ ነው ማለት ነው። ኦኬ 27ኛ ጥያቄ which one of the following phenomena clearly demonstrate the particle nature of light? most of the time this express የሚያደርግልን ፎቶ ኤሌክትሪክ ኢፌክት ነው። በቃ in general the nature of light ነው ዴሞንስትሬት የምናደርገው the photoelectric effect ነው። reflection of light and prism and relation between incident ray and reflection ነው። diffraction dispersion እነኚህ ሁሉ አንድ አይነት ፕሮፐርቲ ዌቭ ላይ የምናያቸው ናቸው ማለት። ስለዚህ የዴሞንስትሬት የምናደርገው ፓርቲክል ኦፍ ኔቸር ኦፍ ላይትን ኤክስፕረስ የምናደርገው ዴሞንስትሬት የምናደርገው ፎቶኤሌክትሪክ ኢፌክት ነው ማለት ነው። ከዚህ ተነሳ የ26ኛ ጥያቄ መልስ ምርጫ ቢ ነው ማለት ነው። 27ኛ ጥያቄ ጋር ስንመጣ which one of the following statement is correct? A reversible process is a process that can be reversed through finite changing in the system. Biggest need complete conversion of energy from hot source to into work is possible. C gamino there are a process in which there is overall decrease in entropy. Entropy is measuring the amount of disorder. ስለዚህ ከዚህ ውስጥ አሁን የምናየው ሰከንድ ኦርደር ቴርሞዳይናሚክስ ነው። ሰከንድ ኦርደር ቴርሞዳይናሚክስ ደግሞ የሚያወራው ምንድነው? there are a process in which there is overall decrease in entropy የሚለው ሰከንድ ኦርደር ቴርሞዳይናሚክስ ስለሚገልጽ ከነኚህ አራቱ አማራጮች ከኤ ከቢ ሲ እና ዲ መልሳችን ላይ የሚወችለው በትክክሉ ቴርሞዳይናሚክስ ላይ የሚገልጽን ሲ ስለሆነ መልሳችን ሲ ይሆናል ማለት ነው። ኦኬ 28ኛ ጥያቄ a certain engine draws 500 calories per second from a water bath at 27 degree centigrade and rejects 400 calories to reservoir at a lower temperature. What is the efficiency of the engine? አሁን እዚህ ጋር ምንድነው ኢንፑት አለ አውትፑት አለ። ሶ ኤፊሺየንሲ ፎርሙላው 1 minus q of output divided by q of input እንደማለት ነው hot h times 100% ማለት ነው። ስለዚህ እዚህ ጋር ሰብስቲት እናደርግ 1 minus 400 divided by 500 times 100%. From this 1 minus 4 over 5 times 100 ነው ማለት ነው ፐርሰንት አለ። ከዚህ ምን ይሆናል 5 times 1 5 minus 4 over 5 times 100%. ስለዚህ ከዚህ ሲሆን 1 over 5 times 100% በአምስት አንድ በአምስት 20 ይሆናል። ፋይናሊ you can get 20% ነው ማለት ነው ኤፊሺየንሲ ኦፍ ዘ ኢንጂን። ሶ ከነኚህ አማራጭ ውስጥ 20% የሚለው ያለው የት ጋር ነው? ዲ ላይ ስለሆነ የኛ መልስ 28ኛ ጥያቄ መልሱ ዲ ነው ማለት ነው። 29ኛ ጥያቄ three metals are in contact and they are at thermal equilibrium. The metals have different specific capacity. What can you conclude about the temperature of the metal? Between any object they are in thermal equilibrium, so they have the same temperature. There is no flow of heat energy. ምንድነው ተርማል ኢኩሊብሪየም ነው ስንል በሌላ ቋንቋ ምላችን ነው ሁሉም እዛ ጋር ያሉት ባይ ኮንታክት የተገናኙ ኦብጀክቶች እኩል ቴምፕሬቸር አላቸው፣ በመካከላቸው ምንም አይነት ፍሎ ኦፍ ሂት አይኖርም ማለት ነው። ስለዚህ ከምርጫዎች ውስጥ የትኛው ነው ይሄንን ኤክስፕረስ የሚያደርግልን የሚለውን እንፈልጋለን። since they have different specific capacity they must have different temperature at thermal equilibrium. ይሄ ቶታሊ ፎልስ ነው ማለት ነው። they must have the same temperature at thermal equilibrium. that's correct answer. so ምርጫ ቢ በትክክል ይመልሰዋል። በማንኛውም ተርማል ኢኩሊብሪየም ስንል they have equal temperature, there is no flow of heat energy የሚለው ወይም the same temperature አላቸው ተርማል ኢኩሊብሪየም የሚለው ምርጫ ቢ ትክክለኛ መልስ ነው ማለት። ሲ ጋር ስንል different internal energy ነው የሚለው ዲ they have
ሴም ኢንተርናል ኪዋቸው አክቹዋሊ ስፔሲፊክ ካፓሲቲያቸው ስለሚለይ ሂት ኤነርጂያቸው ላይ ኢንተርናል ኤነርጂያቸው they must have different internal energy ስፔሲፊክ ከማሳቸው ጋር ይሄ ሪሌት ስለሚያደርግ ይሄ ነገር በትክክለኛው መንገድ ትሩ ላይሆን ይችላል ማለት ነው። they must have different kinetic energy ተርማል ኢኩሊብሪየም ከሆነ ሙቭመንት ኦፍ ዘ ስፒድ አቸው እኩል ስለሚሆን ማለት ግን እዚህ ጋር ተርማል ኢኩሊብሪየም በትክክሉ የሚገልጸው with respect to temperature ትክክለኛው መልስ ቢ ነው። they have the same temperature at thermal equilibrium that is correct answer። የ29ኛ መልስ ቢ ነው ማለት ነው። ኦኬ 30ኛ ጥያቄ a metal has a coefficient of linear expansion that is 3 times the coefficient of linear expansion of metal B. How does their coefficient of real expansion gamma compare ነው የሚለው። ስለዚህ ይህን ጥያቄ ስንሰራ ምንድነው የምናደርገው ማለት ነው። ሲምፕሊ linear expansion alpha of A equals to 3 times of alpha of B ነው ማለት ነው። this volume linear expansion in terms of volume ሲገለጽ ማለት ነው። as we know ለምሳሌ ሊነር ስንል አንድ ስትሬት ላይ ነው። ያንን ነገር ለምሳሌ ፕሌን ቢሆን that express xy ብናደርግ የዚህኛው ኤክስፓንሽን ኤል ነው፣ የዚህኛው ኤክስፓንሽን ኤል ነው። ስለዚህ የሁለቱ ኤል አልፋዎች የሚሰጠን ምንድነው ማለት ነው ቤታን ኤክስፕረስ ብናደርግ 2 ታይምስ ኦፍ አልፋ ይሆናል ማለት ነው። ከዚህ ተነስተን ቤታ ኤ ኦቨር ቤታ ቢ ብናደርግ ያ ማለት ምንድነው ቤታ ኤ ምንድነው ትዋይስ ኦፍ አልፋ ኤ ነው። ትዋይስ ኦፍ አልፋ ኤ ዲቫይድድ ባይ ትዋይስ ኦፍ አልፋ ቢ ይሆናል ማለት ነው። ስለዚህ አልፋ ኤ ደግሞ ማለት ምን ማለት ነው? ልክ እዚህ ጋር ዘ ጊቭን የወሰድነው አልፋ ኤ ማለት ምን ይሰጠናል ማለት ነው። አልፋ ኤ 2 ታይምስ ኦፍ 3 አልፋ ቢ ይሆናል ማለት ነው። ዲቫይድድ ባይ ዋት 2 ታይምስ ኦፍ አልፋ ቢ አለን። ስለዚህ አልፋ ቢ በአልፋ ቢ ካንስል አውት በሚሆንበት ሰዓት እቺ ሁለት በዚህ ሁለት ብትመጣ ቤታ ኤ ኢዝ ኢኳልስ ቱ 3 ታይምስ ኦፍ ቤታ ቢ ይሆናል ማለት ነው። ስለዚህ ከዚህ አንፃር መልሳችን ላይ ሄደን ስንፈልግ ወይም ጋማ ኢን ዘ ፎርም ኦፍ ጋማ ሪሌሽን ስንፈልገው የትኛው ይሆናል ማለት ነው። ኦር ዘ አዘር ኦፍ ኤክስፕሬሽን ጋማ ኤ ኢኳልስ ቱ 3 ታይምስ ኦፍ ጋማ ቢ የሚለው መልስ ይሆናል ማለት ነው። ሶ ዲስ አንሰር የዚህ አይነት መልስ ያለው የጋ ነው። ምርጫ ቢ ላይ ያለው ትክክለኛ መልስ ነው ማለት ነው። እሺ 31ኛ ጥያቄ on unknown scale x the rise point temperature is 15 degree x and the steam point of temperature is 200 degree x. If the temperature of 16 degree centigrade then what is the reading in x scale ማለት ነው። ስለዚህ ይሄ t of x 30 ነው። t of degree centigrade x minus t of x ic point divided by t of x boil minus t of x ic is must be equals to t of c minus t of c in Celsius scale in ic divided by t of centigrade scale boiling point ሲቀነስ t of centigrade scale ic ማለት ነው። ስለዚህ ይሄን ቁጥር ሰብስቲዩት ብቻ ማድረግ ነው። ስለዚህ t of x minus ኦልሬዲ ሰጥቷል ic 50 ሲካፈል 200 ሲቀነስ 50 እኩል ይሆናል tc minus 0 100 ዲግሪ ሴንቲግሬድ ነው ቦይሊንግ ሲቀነስ 0 ማለት። ስለዚህ ፋይናሊ እዚህ ጋር የምናገኘው እንደው t of x minus 50 ዲቫይድ ባይ 150 እኩል ይሆናል tc ኦቨር 100 ይሆናል ማለት። የተጠየቅነው tc ኦልሬዲ ተሰጥቶናል። tc is equal 60 ዲግሪ ምን ይሆናል t of x ነው የሚለው ጥያቄያችን። ስለዚህ ይሄን ስንሰራ t of x is equals to tc over 100 times 115 plus 15 የሚለው መልስ ይሆናል ማለት። ስለዚህ 60 ሲካፈል ለ100 ሲባዛ በ150 ሲደመር 50 የሚለው መልስ። ስለዚህ እቺ 0 በዚህ 0 እቺ 0 በዚህ 0 ሲጠፋ 6 ጊዜ 15 90 ይመጣል ሲደመር 50 ስንት ይመጣው 140 ዲግሪ ኢን ኤክስ ስኬል ማለት ነው። ስለዚህ እንደዚህ አይነት መልስ ያለውን ስንፈልግ
ምርጫ ቢ ላይ 140 ዲግሪ ኢን ዘ ኤክስ ስኬል የሚለው ትክክለኛ መልስ ነው ማለት ነው። 32ኛ ጥያቄ a block of mass 5 kg hanging at the end of the spring scale is totally submerged in a beaker of water. A beaker is larger enough to avoid overflow of water. If the density of the block is 2.5 times 10 to the power of 3 kg per meter square, then what is the reading of the scale ነው የሚለው። ስለዚህ እዚህ ጋር simply W air minus W water equals to force of buoyancy የምንለው ማለት ነው። force of buoyant force የምንለው ማለት ነው። ስለዚህ W water weight of the object in water እንደማለት ነው። ይሄ ማለት ምን ማለት ነው? ይሄ ወደዛ ሲሄድ ይሄ ወደዚህ ስለሚመጣ force weight of the object in air minus force of buoyant ማለት ነው። ስለዚህ ይሄን ስንሰራው ደግሞ ምንድነው የምናደርገው? density of object አለን density of block volume of block times gravity minus density of water volume of water times gravity በሌላ ቋንቋ buoyant force ማለት weight of fluid displaced ማለት this is equals to weight of fluid displaced ያለው ወይም በሌላ ቋንቋ የጨመረው የውሃ መጠን ክብደቱ ከbuoyant force ጋር እኩል ነው ማለት ነው። ስለዚህ ይሄን ስንሰራ volume of block is equals to mass of block divided by density of block ነው። ስለዚህ ስንት ይመጣል? 5/2000 ይመጣል ማለት ነው። so weight of the water is equals to 5 times 10 gravity ነው minus 1000 density of water ነው times density of volume of object 5/2015 times gravity is 10 finally 50 ሲቀነስ እቺ 20 በዚህ 20 ተጠፋለች ማለት ነው። በ5 አንድ ነው በ5 5 ይመጣል በ5 አንድ በ5 2 ይመጣል 2 ሲባዛ 10 20 ይሆናል። ስለዚህ ፋይናሊ የምናገኘው 50 ሲቀነስ 20 30 ኪሎግራም 30 ኒውተን weight of the object in water ስለሆነ that is weight ደግሞ ማለት mass times gravity ነው። ስለዚህ in the form of mass ሲቀመጥ in the form of weight 30 ኒውተን ነው። in the form of mass ሲቀመጥ ሲካፈል 10 ስናደርግ 3 ኪሎግራም ነው ማለት ነው። ስለዚህ ከዚህ ውስጥ ስንሄድ ምርጫ ኤ ላይ ያለው ትክክለኛ መልስ ነው 3 ኪሎግራም የሚለው ማለት ነው። 33ኛ ጥያቄ